ሰላም እንደምን ቆያችሁ ውድ የኢንትራንስ ሀብ ቤተሰቦች በዛሬው የ12ኛ ክፍል የባዮሎጂ ክፍለ ጊዜያችን እንግዲህ ዩኒት 3 የምንጀምር ይሆናል ማለት ነው። ሶ ዩኒት 3 የሚያወራው ስለ ኢነርጂ ትራንስፎርሜሽን ይሆናል ማለት ነው። ሶ እንግዲህ በዚህ ዩኒት ውስጥ የመጀመሪያው ክፍል የሚሆነው ኢነርጂን ከባዮሎጂ አንፃር የምንመለከተው ይሆናል ማለት ነው። ሶ የመጀመሪያው ኮንሰፕት እንግዲህ እዚህ ጋር የምናነሳው ስለ ሜታቦሊዝም ይሆናል ማለት ነው። ሶ what is metabolism የሚለውን በምንመለከትበት ጊዜ metabolism is the sum of chemical reactions that take place within each cell of an organism. ሶ እንግዲህ በዚህ መሰረት ሜታቦሊዝም ማለት የእያንዳንዱ ኬሚካል ሪአክሽኖች ሳም ነው ማለት ነው። ስለዚህ ኬሚካል ሪአክሽኖች ሲባሉ እንግዲህ በተለያየ መልኩ የሚካሄዱ ሊሆኑ ይችላሉ ማለት ነው። ሶ ኬሚካል ሪአክሽንስ ስንል ቢልድ አፕ የሚያደርጉ ሊሆኑ ይችላሉ ወይም ደግሞ ብሬክ ዳውን የሚያደርጉ ሊሆኑ ይችላሉ ማለት ነው። ነገር ግን ሜታቦሊዝም ስንል እነዚህን ሁለቱንም ሐሳቦች በአንድ ላይ የሚይዘው ነው ማለት ነው። So it's the sum of chemical reactions that take place within each cell of an organism. ስለዚህ በአንድ ሴል ውስጥ የሚካሄደውን ፕሮሰስ ሳም ሜታቦሊዝም ብለን ልንጠራው እንችላለን ማለት ነው። So the chemical reactions enable cells to produce energy for vital processes and also synthesize new organic materials. ስለዚህ እነዚህ ኬሚካል ሪአክሽኖቹ በሴሉ ውስጥ እንግዲህ ኢነርጂን ፕሮዲዩስ እንዲያደርግ ያደርጉታል። ያም ደግሞ ለተለያዩ ፕሮሰሶች የሚያገለግል ኢነርጂ ይሆናል ማለት ነው። So broadly these reactions can be divided into two classes. The first one is the catabolic reactions and the next one is the anabolic one. ስለዚህ ካታቦሊክ እና በአናቦሊክ ሪአክሽን መካከል ያለው ልዩነት ምንድነው የሚለውን በምንመለከትበት ጊዜ የመጀመሪያው ካታቦሊክ ሪአክሽንስ የምንላቸው ማለት ነው they convert nutrients to energy. ስለዚህ ኒውትሪየንቶችን ወደ ኢነርጂ ኮንቨርት የሚያደርጉ ናቸው ማለት ነው። ስለዚህ ብሬክ ዳውን በማድረግ ኢነርጂን የሚፈጥሩ ናቸው። አናቦሊክ ሪአክሽንስ የምንላቸው ደግሞ they lead to the synthesis of larger biomolecules. ስለዚህ larger biomolecules ይፈጠራሉ። ያ ማለት build up የሚደረግበት ፕሮሰስ ነው ማለት ነው አናቦሊክ ሪአክሽን ብለን በመናነሳበት ጊዜ። ስለዚህ አናቦሊዝም ምንድነው ካታቦሊዝም ምንድነው የሚለውን እንመልከት። So anabolism የሚባለው it's the set of reactions involved in the synthesis of complex molecules. ስለዚህ set of reactionዎቹን አናቦሊዝም ነው የምንላቸው ማለት ነው። ስለዚህ ካታቦሊክ ሪአክሽን እና አናቦሊክ ሪአክሽን ስንል just ምን አይነት ሪአክሽን የሚለውን ነው የምናየው። ግን አናቦሊዝም በምንልበት ጊዜ the set of reactions that are involved in the synthesis of complex molecules. So starting from the small molecules inside the cells of an organism. ስለዚህ ከትንሹ ጀምሮ ማለት ነው። So it says starting from the small molecules inside the cell of an organism. So anabolic reactions, they help in building of macromolecules like the proteins, nucleic acids and polysaccharides. ስለዚህ እነዚህ proteins, nucleic acids እና polysaccharides የምንላቸው ማክሮሞሌኪውሎች ናቸው። የራሳቸው ቢልዲንግ ብሎኮች አሏቸው። ለምሳሌ የፕሮቲን ቢልዲንግ ብሎኩ ማን ነው? አሲዶቹ ናቸው ማለት ነው። ስለዚህ አሚኖ አሲድስ ከተባሉ ከትንንሽ ኮምፖነንቶች ፕሮቲንን እንሰራለን ማለት ነው። እንደገና ፖሊሳካራይድ ያው እንግዲህ ትልቁ ሹገር ነው። ስለዚህ የሚሰራውም ደግሞ ከሞኖሳካራይድ እንደሆነ እናውቃለን። ኒውክሌይክ አሲድም እንደዚሁ የራሱ ቢልዲንግ ብሎኮች አሉት ማለት ነው። ስለዚህ ከስሞለር ከቢልዲንግ ብሎኮቹ ከትንንሽዮቹ ተነስተን ትልቁን ማክሮ ሞለኪውል መፍጠር ስንችል ያን ጊዜ አናቦሊዝም ነው ማለት ነው ፕሮሰሱ። the set of reaction ይሄንን ፕሮሰስ ለማካሄድ ኢንቮልቭድ የሚሆነው set of reaction ምንድነው ማለት ነው? አናቦሊዝም ነው ማለት ነው። ሌላው ካታቦሊዝም የሚባለው ነው። So it's the set of reactions involved in the breakdown of complex molecules like the proteins, glucose, fatty acids and የመሳሰሉትን ማለት ነው። ስለዚህ it's also the breakdown of monomers into carbon. ስለዚህ ካታቦሊዝም ሲባል ቤዚካሊ ማወቅ ያለብን ነገር ምንድነው? ካታቦሊዝም ስንል breaking down ፕሮሰስ እንደሆነ ማወቅ ይጠበቅብናል ማለት ነው። ስለዚህ is the set of reactions involved in breaking down of the complex molecules. ስለዚህ አሁን እነ ፕሮቲን እነዚህ ማክሮ ሞለኪውሎች ከትንንሽ ቢልዲንግ ብሎኮች ተሰሩ ብለናል።
እነዛ ቢልዲንግ ብሎኮች ደግሞ ፕሮቲንን ለመስራት ሪያክት በሚያደርጉበት ጊዜ the state of reaction አናቦሊዝም ነው ብለናል። ግን ያንን ብሬክ ዳውን ማድረግ ብንፈልግ ካታቦሊዝም ነው ማለት ነው። ስለዚህ ኮምፕሌክስ የሆነውን ብሬክ ዳውን በምናደርግበት ጊዜ እነዚህ ፕሮቲኖቹን ወደ የራሳቸው ኮምፖነንቶች ብሬክ ዳውን በምናደርግበት ጊዜ ኢንቮልቭድ የሚሆነው ፕሮሰስ ካታቦሊዝም ይሆናል ማለት ነው። so the main difference is main difference ብለን መያዝ ያለብን so እነዚህን ሁሉ ኤክስፕሌን ማድረግ ላይ ተጠበቅብን ይችላል። just simply ግን ማወቅ ያለብን ምንድነው anabolism is a constructive process, just build የማድረግ ፕሮሰስ ነው፣ construct የማድረግ ፕሮሰስ ነው። ሌላኛው ደግሞ ካታቦሊዝም በተቃራኒው ዲስትራክቲቭ ፕሮሰስ ነው ማለት ነው። ስለዚህ የሚያጠፋ ፕሮሰስ ስለሆነ ወይም ደግሞ የሚሰባብር ምንድነው በአንድ ላይ ኮምባይን ተደርገው ትልቅ ነገርን ሰጥተው ያሉትን ወደ ትንንሽ ፍርስራሾች የሚቀይር ነው ማለት ነው ካታቦሊዝም የሚባለው። ሶ ኮምፔር በምናደርግበት ጊዜ ጎን ለጎን ለምሳሌ ያስቀምጠን አናቦሊዝም እና ካታቦሊዝም የሚባሉትን ፕሮሰሶች ኮምፔር እናደርጋቸው። ሶ አናቦሊዝም ላይ it's the constructive phase of metabolism። አሁን ሁለቱም የሜታቦሊዝም ፕሮሰስ ናቸው። ሜታቦሊዝም ደግሞ የነሱ ሳም ነው ብለን ነበረ ማለት ነው። ስለዚህ አናቦሊዝም ስንል it's the constructive phase። ስለዚህ በሜታቦሊዝም ውስጥ ኮንስትራክቲቭ የሚሆነው ምን እንለዋለን? አናቦሊዝም እንለዋለን። ዲስትራክቲቭ ፌዝ የሆነውን ደግሞ ሜታቦሊዝም እንለዋለን ካታቦሊዝም እንለዋለን ማለት ነው። ሌላው አናቦሊዝም ላይ it's the process whereby simpler substances are joined together to form complex macromolecules። በካታቦሊዝም ኬዝ ላይ ደግሞ it's the process whereby complex macromolecules are broken down to form simpler substances or monomers። ስለዚህ ያኛው ብሬክዳውን ያደርጋል ካታቦሊዝም ማለት ነው። አናቦሊዝም ደግሞ ቢልድ አፕ ያደርጋል ማለት ነው። ሶ ሌላው አናቦሊዝም it's the process that requires energy to construct substances። ስለዚህ ኮንስትራክት በሚያደርግበት ጊዜ ወይም ደግሞ ቢልድ አፕ በሚያደርግበት ጊዜ ምን ያስፈልገዋል ማለት ነው? ኢነርጂ ያስፈልገዋል። ስለዚህ it requires energy። ሌላው ካታቦሊዝም በምንመለከትበት ጊዜ ደግሞ it's the process that releases energy as a result of the breakdown of molecules። ስለዚህ ቢልድ አፕ በሚደረጉበት ጊዜ ወይም ደግሞ ኮንስትራክት በሚደረጉበት ጊዜ ኢነርጂ ኢንፑት ነበረ። ሶ ያ ኢነርጂ በዛ ኢነርጂ አማካኝነት ቢልድ አፕ ተደርጓል። ሶ ያ ኢነርጂ ታምቆ ውስጥ ቁጭ ብሎ ነበረ። ሶ ብሬክዳውን በሚደረጉበት ጊዜ ደግሞ ያ ኢነርጂ ሪሊዝድ ይሆናል ማለት ነው። ሶ ካታቦሊዝም የሚባለው ፕሮሰስ ኢነርጂን ሪሊዝ የሚያደርግ ፕሮሰስ ነው ማለት ነው። ስለዚህ ምን ብለን ልንለያቸው እንችላለን? ኢንደርጎኒክ እና ኤግዘርጎኒክ ብለን ልንጠራቸው እንችላለን። ሶ ኢንደርጎኒክ የሚባለው ያው ልትገምቱ እንደምትችሉት ኤነርጂ አብዞርቢንግ ሪያክሽኑ ነው ማለት ነው። ስለዚህ ኤነርጂ አብዞርቢንግ ሪያክሽኑ ምን ይባላል? ኢንደርጎኒክ ይባላል። ኤነርጂ ሪሊዚንግ ሪያክሽኑ ደግሞ ኤግዘርጎኒክ ልንለው እንችላለን። ሶ ኢንደርጎኒክ የትኛው ነው? አናቦሊዝም ነው። ኤግዘርጎኒክ ወይም ደግሞ ኤነርጂ ሪሊዚንግ ሪያክሽኑ ደግሞ ካታቦሊዝም ነው ማለት ነው። ሶ ለምሳሌ በየትኛው የላይፍ ፕሮሰስ ውስጥ ሊካሄድ ይችላል አናቦሊዝም እና ካታቦሊዝም የሚለውን ብትመለከቱ አናቦሊዝምን በፎቶሲንተሲስ ጊዜ ልታገኙ ትችላላችሁ። ኤነርጂን በመጠቀም ሲምፕለር ሞለኪውሎችን ሞር ኮምፕሌክስ ወደሆነ ነገር ወይም ደግሞ ወደ ማክሮ ሞለኪውል የመቀየር ፕሮሰስ ነው። ካታቦሊዝምን ደግሞ በሴሉላር ሪስፓይሬሽን ጊዜ ሊገኝ የሚችል ነው ማለት ነው። ስለዚህ ኢነርጂን ሪሊዝ በማድረግ ቢልድ አፕ ሆኖ ያለው ነገር ብሬክዳውን የማድረግ ነገር ነው ማለት ነው። ስለዚህ ያንን በሴሉላር ሪስፓይሬሽን ጊዜ ልናገኘው እንችላለን ማለት ነው። ሶ ሌላው በዚህ ዩኒት ላይ ኮንሲደር የምናደርገው በጣም ቫስት የሆነ ቶፒክ ነው። ምንድነው? ፎቶሲንተሲስ ይሆናል ማለት ነው። ሶ አሁን ካየናቸው ከሜታቦሊዝም ፕሮሰሶች ውስጥ እንግዲህ አናቦሊክ ነው ይሄኛው ፎቶሲንተሲስ የሚባለው ማለት ነው። ሶ ፎቶሲንተሲስ ምንድነው? ፎቶሲንተሲስ is a series of chemical reactions that use light energy to assemble carbon dioxide into glucose and other carbohydrates። ስለዚህ ልክ የአናቦሊክ ሪያክሽኖችን ወይም ደግሞ የአናቦሊክ ሪያክሽኖችን ኤግዛምፕል ስንመለከት ፎቶሲንተሲስ ብለናል። ሶ አናቦሊክ ሪያክሽን ካራክተሪስቲክሳቸው ምንድነው? ኤነርጂን ወደ ውስጥ በመውሰድ የተለያዩ ኮምፖነንቶችን ወይም ደግሞ ስሞለር የሆኑትን ሞለኪውሎችን አሴምብል በማድረግ ላርጅ የሆነ ማክሮ ሞለኪውል ይፈጥራሉ ብለናል ማለት ነው። ስለዚህ በዚህ መሰረት ፎቶሲንተሲስም በዛ በአናቦሊክ ሪያክሽን ካቴጎሪ ውስጥ እንደመኖሩ
ያንን ካራክተር ሙሉ በሙሉ ይጋራል ማለት ነው። ስለዚህ photosynthesis is a series of chemical reaction. It uses light energy. ስለዚህ uses light energy, that means ኢንደርጎኒክ ነው። ኢነርጂን አብዞርብ ያደርጋል። ከዛ በኋላ ምን ያደርጋል? it assembles carbon dioxide into glucose and other carbohydrates. ስለዚህ ካርበን ዳይኦክሳይድን እንደ ቢልዲንግ ብሎክ ነው ማለት ነው የሚጠቀመው። አሴምብል ያደርገዋል። ከዛ በኋላ ወደ ማክሮሞሌኪዩል ወደ ግሉኮስ ይቀይረዋል ማለት ነው። so the plant uses water in the process and it releases oxygen gas as a byproduct. ስለዚህ ያው ኦክሲጅን የፎቶሲንቴሲስ ባይፕሮዳክት እንደሆነ እናውቃለን። so ዋተርንም ደግሞ ይጠቀማል ማለት ነው በዚህ ፕሮሰስ መሃል። so ጀነራል ሪአክሽኑ የፎቶሲንቴሲስን ጀነራል ሪአክሽን በምንመለከትበት ጊዜ ምን ይመስላል ማለት ነው? carbon dioxide reacts with water in the presence of light energy and chlorophyll to give glucose, oxygen and water. ስለዚህ እነዚህ ፕሮዳክቶቹ ናቸው። water እንደ ኢንፑትም አለ እንደ አውትፑትም አለ ማለት ነው። ስለዚህ በቁጥር ደግሞ ብናስቀምጥ 6 molecules of carbon dioxide, that is 6 CO2 plus 12 molecules of water, that is 12 H2O. so የሪአክሽንን አሮ እናስቀምጣለን። so በሪአክሽን አሮ ላይ ላይት ኤነርጂ እና ክሎሮፊል ስንል የነዚህ ፕሬዘንስ ያስፈልጋል እንደማለት ነው። so in the presence of light energy and chlorophyll ምን እናገኛለን? C6H12O6, that is glucose, plus oxygen, that's 6 molecules of oxygen, so 6O2 plus 6 molecules of water, that's 6H2O. ስለዚህ ይሄ ባላንስዱ ሪአክሽን ነው ማለት ነው። የፎቶሲንቴሲስን ጀነራሊ በዚህ በጣም አጠር ባለች ሪአክሽን መልክ ልናስቀምጠው እንችላለን። so this process provides not only food for the plant but also the energy, raw materials and oxygen that are used to support most heterotrophs. ስለዚህ heterotrophs እንግዲህ የምንላቸው በአውቶትሮፍስ ላይ ዲፔንደንት የሆኑትን ግሩፖች ነው ማለት ነው። ስለዚህ heterotrophs የምንላቸው ተመጋቢዎች ናቸው፣ የራሳቸውን ፉድ ፕሮዲዩስ ማድረግ የማይችሉ ናቸው። ስለዚህ የፎቶሲንቴሲስን ፕሮሰስ በምንመለከትበት ጊዜ አሁን ያየነውን ሪአክሽን በምንመለከትበት ጊዜ ግሉኮስ ፕሮዲዩስ ይደረጋል። እንግዲህ ዋናው አላማው እሱ ነው። ነገር ግን ግሉኮስ ብቻ አይደለም ለፕላንቱ ፉድ የሚሆነው ግሉኮስ ብቻ አይደለም በዚህ ኬዝ ላይ ፕሮዲዩስ የሚደረገው። ነገር ግን ፕላንቱ ምንድነው ማለት ነው የተለያዩ ነገሮችን ለምሳሌ እንደ ኦክሲጅን የመሳሰሉትን ለሄትሮትሮፎች የሚጠቅሙትን ነገርም ፕሮዲዩስ ያደርጋል እንደማለት ነው። so oxygen በዚህ ኬዝ ላይ እንግዲህ ባይ ፕሮዳክት ነው። so oxygen is a byproduct of photosynthesis. Furthermore, photosynthesis is important because it is the number one source of oxygen in the atmosphere, so it contributes to the carbon cycle among the earth. ስለዚህ ባለፈው ዩኒት ላይ ተመልክተን ነበር ስለነ ካርበን ሳይክል። so በዚህ ኬዝ ላይ ፎቶሲንቴሲስ ፕሮሰስን አንስተን ነበር ማለት ነው። so it contributes to the carbon cycle among the earth, the oceans, plants and animals. so it contributes to the symbiotic relationship among plants, humans and animals. It directly or indirectly affects most living things on earth, so it serves as the primary energy process for plants. በተጨማሪም ያው plants, multicellular algae, some protists, cyanobacteria, purple sulfur algae እነዚህ ሁሉም ፎቶ አውቶትሮፎች ናቸው። ያ ማለት የራሳቸውን ፉድ ሜክ የሚያደርጉት ከሳንላይት በሚያገኙት ኢነርጂ ነው እንደማለት ነው ማለት ነው። so external and internal structure of leaf የሚለውን የምንመለከት ይሆናል። ያው እንግዲህ የፎቶሲንቴሲስ ዋናው ፕሮሰሱ የሚካሄድበት ቦታ ነው ሊፍ ስንል ማለት ነው። ስለዚህ እንግዲህ ሊፍ በጣም ኢምፖርታንት የሆነ ፎቶሲንቴቲክ ኦርጋን እንደመሆኑ ስለሱ ስትራክቸር ማየት ፎቶሲንቴሲስ የቱ ጋር ይካሄዳል፣ በምን መልኩ ይካሄዳል፣ እሱን አፌክት የሚያደርጉት ፋክተሮች ምንድናቸው የሚሉትን ነገሮች እንድንለይ ይረዳናል ማለት ነው። so the outer leaf layer is known as the epidermis. ስለዚህ ከሊፍ ላየሮች ውስጥ እንግዲህ የራሱ ምንም እንኳን እኛ ስናየው ቀጭን ሆኖ ብንመለከተው ነገር ግን አጉልተን በማይክሮስኮፕ ምናምን በምንመለከትበት ጊዜ በጣም ኮምፕሌክስ የሆነ ስትራክቸር ነው ያለውና so outer layer የሊፍ ምን ተብሎ ይጠራል ማለት ነው? ኤፒደርሚስ ተብሎ ይጠራል ማለት ነው። so ኤፒደርሚስ እንግዲህ ምን ይይዛል ወይም ደግሞ የሊፍ outer layer ምን ይይዛል የሚለው በምንመለከትበት ጊዜ the epidermis secretes a waxy coating called the cuticle that helps the plant to retain water. so ይህ
outer layer ላይ በሊፍ outer layer ላይ የሚገኘው epidermis የሚባለው structure ምን ያደርጋል ማለት ነው ዋክሲ ኩቲክልን ሴክሬት ያደርጋል ማለት ነው ስለዚህ ዋክሲ የሆነ ኮቲንግ አለው ያ ደግሞ አገልግሎቱ ምንድነው ፕላንቱ ውሃን ዝም ብሎ ሉዝ እንዳያደርግ ነገር ግን ውሃን ሪቴን እንዲያደርግ ያግዛዋል ማለት ነው so ያ ነው ዋንኛ ፐርፐዙ and a leaf has three main parts so leaf base አለ leaf lamina አለ እንደገና ደግሞ the petiole የሚባለው structure አለ ማለት ነው so epidermis የሚባለው it's a continuous layer on the outside of the plant it's one cell thick እንግዲህ አስቡት በጣም እኛውን በመናስብበት ጊዜ one cell thick ማለት የአንድ ሴል ሳይዝ ነው ማለት ነው ያለው ስለዚህ just very life ስናስበው በጣም ትንሽ ናት ግን በጣም የራሱ የሆነ ሮል አለው ማለት ነው so it's one cell thick that provides protection ስለዚህ protection ነው ዋናው አላማው epidermis ማለት ነው so in the stems and leaves it's covered with the waxy cuticle so which is waterproof and it helps to protect the organ from drying out and from infection ስለዚህ outer surface ላይ ይሆንና protect ያደርጋል ሊመጡ ከሚችሉ ከተለያዩ አደጋዎች ማለት ነው so እንደ protection ያገለግላል በዛ ላይ ደግሞ dry out እንዳይደርቅ ውሃን retain እንዲያደርግ ያደርጋል ማለት ነው so in leaves it also has pores called the stomata so ፖሮቹ ወይም ደግሞ ስቶማታ በጣም ፋሚሊያር ነው እንግዲህ ይሄ ኮንሰፕት ከኛ ጋር ስለዚህ እሱም የሚገኘው በኢፒደርሚስ ላይ በአውተር ስትራክቸሩ ላይ ነው ማለት ነው so in leaves it also has pores called stomata which allow entry of carbon dioxide for photosynthesis ስለዚህ ስቶማታ እንግዲህ ኦፕኒንግ ነው so እንደ ትራንስፖርቴሽን ሚዲየም ነው just የፕላንቱን ውስጥ ላይ ያሉትን ስትራክቸሮች ወይም ደግሞ ሊፍ ውስጥ ላይ ያሉትን ስትራክቸሮች ከአውትሳይድ ወርልዱ ጋር የሚያገናኝ ነው ማለት ነው ስለዚህ መግባት ያለበት ነገር ካለ እንዲገባ የሚወጣው ነገር እንግዲህ የሚወጣው በሱ አማካኝነት ነው ማለት ነው ስለዚህ እሱም የሚገኘው በአውተር ሌየር ላይ ነው ማለት ነው እና for the entry of carbon dioxide እንግዲህ እሱን አላው ያደርጋል የኢንትሪ ኦፍ ካርቦን ዳይኦክሳይድ ደግሞ ጥቅሙ ምንድነው for the process of photosynthesis ነው ሌላው the mesophile is made up of specialized parenchyma cells found between the lower and upper epidermis of the leaf ስለዚህ mesophile የሚባለው ደግሞ ከlower epidermis እና ከupper epidermis መሃል ላይ in between የሚገኝ structure ነው ማለት ነው so ከlower epidermis እና ከupper epidermis መሃል ላይ ይገኛል it's made up of specialized parenchyma cells ስለዚህ specialized ከሆኑ ሴሎች የተሰራ ነው በተጨማሪ እነዚህ ሴሎች እንግዲህ ስፔሻላይዝድ አድርገዋል ሲባል ለምንድን ነው ስፔሻሊቲያቸው ወይም ደግሞ ስፔሻላይዝ ያደረጉት ለምን ፐርፐዝ ነው በምንልበት ጊዜ they are specialized for photosynthesis so የሊፍ እንግዲህ አላማው ዋናው photosynthesis ከሆነ ድረስ እነዚህም ስፔሻላይዝ ያደረጉት for the process of photosynthesis ነው ማለት ነው so እንግዲህ ፎቶሲንተሲስን ለማካሄድ የሚያስፈልገው ዋነኛው ስትራክቸር ደግሞ ምንድነው ክሎሮፕላስት ያስፈልጋል ማለት ነው ስለዚህ በዚህ ምክንያት as long as እነዚህ ስፔሻላይዝ ያደረጉት ለፎቶሲንተሲስ ፕሮሰስ እስከሆነ ድረስ ክሎሮፕላስትን በውስጣቸው ይይዛሉ ማለት ነው so they are two types ናቸው እነዚህ mesophile የሚባሉት በlower epidermis እና በupper epidermis in between ላይ የሚገኙት ማለት ነው so palisade mesophile የሚባሉት አሉ በተጨማሪ ደግሞ ሁለተኛዎቹ spongy mesophile የሚባሉት አሉ ማለት ነው so spongy mesophile ስንል እንግዲህ ስሙን ስንመለከተው ምናልባትም የሆነ የምንረዳው ነገር ይኖራል or ደግሞ ያልተለመደ ነገር እንዳለው እናያለን ማለት ነው so spongy mesophile is so called because in 3 dimensions it's spongy in appearance ስለዚህ 3 dimensional አድርገን በመመለከተው ጊዜ ስፖንጂ ነው በአፒራንሱ ሌላው ደግሞ ሌላው ምክንያት ምንድነው it has many large air spaces between the cells ስለዚህ በሴሎቹ መካከል መራራቅ አለ just ኮምፓክት ሆኖ በአንድ ቦታ ላይ ስብስብ ብሎ የተቀመጡ ሳይሆን ኤር ስፔስ ላርጅ የሚባል ያክል ኤር ስፔስ በመካከል ላይ አለ ማለት ነው ሶ ስፖንጂ ሚሶፋይል የተባለው ከስትራክቸሩም አንፃር ነው ማለት ነው ሌላው ደግሞ ፓሊሴድ ሚሶፋይልስ they are near
the upper surface of the leaf where they receive more sunlight ስለዚህ እንግዲህ ሚሶፋይሎች ክሎሮፕላስትን ይይዛሉ ብለናል ሚሶፋይሎች በሁለት ይከፈላሉ ብለናል ፓሊሴድ ሚሶፋይልና ስፖንጂ ሚሶፋይል ብለናል ነገር ግን በሁለቱ ላይ ልዩነት የምንመለከተው ነገር ምንድነው እንግዲህ ስፖንጂ ሚሶፋይል ያው large air space አላቸው ብለናል ነገር ግን ፓሊሴድ ሚሶፋይሎች they are near the upper surface ለውጪኛው ፓርት ወይም ደግሞ sunlight more receive ለሚያደርገው ፓርት ቅርብ ናቸው ይላል ስለዚህ sunlight ደግሞ በጣም ቤዚክ ኮምፖነንት ነው ለፎቶሲንተሲስ ከዚህ እንደምንረዳው እንግዲህ more of ክሎሮፕላስቱን የሚይዙትና ፎቶሲንተሲስ ፕሮሰስን carry out የሚያደርጉት ፓሊሴድ ሚሶፋይሎቹ እንደሆኑ መመልከት እንችላለን ማለት ነው so ይሄ ማለት እንግዲህ they therefore contain more chloroplast than the spongy mesophile cells why ሲባል because they structure የሚገኙበትን ቦታቸውን በመመለከትበት ጊዜ they are near the upper surface of the leaf where they receive more sunlight ስለዚህ more chloroplast በፓሊሴድ ሚሶፋይሎች ውስጥ አለ more chloroplast ደግሞ ምንን ኢምፕላይ ያደርጋል more photosynthesis take place እንደሚያደርግ ያሳየናል ማለት ነው so የዛሬው ክፍለ ጊዜያችን በዚህ እናበቃለን